በእርሷ ደስ ይበለን በሰንበተ ክርስቲያን። የተወደዳችሁ ተመልካቾቻችን እንዲያ ያያልን አብረን እስከ 10 ሰዓት ተኩል እንቆያለን። ከዚህ በመቀጠል ፕሮግራማችን መክፈቻ የሚሆነውን መዝሙር ተከታትለን እንመለሳለን። እንግዲህ መዝሙሩን የሚያቀርቡልን ቀደም እንዳስተዋወቅኳችሁ እህታችን የትምወርቅ ሙላትና ወንድማችን ቴዎድሮስ ታፈሰ ይሆናሉ። ወደ መዝሙሩ በእርሷ ደስ ይበለን በሰንበተ ክርስቲያን። ስጠን ዘውትር አንተን ያዩ ዘንድ
በእርሷ ደስ ይበለን በሰንበተ ክርስቲያን።